ሃይ ያስለቀሳት የብሩክ ፍቅር ነው ወይስ ደግሞ በራሷ ችግር ምክንያት ነው ሀይሚ አሁን ላይ ያለችው ሆስፒታል ወይስ ደግሞ ቤቷ ነው ያለችው ያለችበት ሁኔታ ምን ይመስላል እንዲሁም ደግሞ ብሩክም የተናገረው ንግግር አለ ስለ ሃይ ሚ እሱን ምነግራቸዋለሁ ብሩክን ያናደደው ያበሳጨው ነገር ምንድነው ነው። ሚ በሰራችሁ ቪዲዮ ብዙዎቻችሁ ብዙ አይነት ነገሮችን ስትሉ ነበረ? ዛሬ እንግዲህ እውነት እውነታውን ነጭ ነጫውን እናወራለን መጨረሻ አብራችሁን ቆዩ ሰላማችሁ ይብዛ የተወደዳችሁ የታና ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ ዛሬ ይዤላችሁ የቀረብኩት እንግዲህ በሀይሚ በቡራ መሀል እየተወራ ስላለው ነገር ና እውነታው ምንድን ነው የሚለውን ነገር ነው ይዤላችሁ የገባሁትኝ ዛሬ እንግዲህ ሀይሚ ሆስፒታል እንደገባችሁ ብዙ ልጆች አይቻለሁ ዩቲብ ላይ ፖስት አድርጋችሁ አይቻለሁ እንዲሁም ቲክታክ ላይ ማለት ነው በሚገርም ሁኔታ ማለት ነው ስለሱ መልስ ሰጣችኋለሁ ሌላኛው ደግሞ ሀይሚ ትናንትና እንደዛ ስታለቅስ የነበረው ወይም ለመጀመሪያ ጊዜ ነው እኔ ማለት ከዚህ በፊትም ያለቀሰችበት ቪዲዮ አለ ግን በራሷ ችግር ምክንያት ሳይሆን በወንድሞቿ እንዲሁም በሩታ በነበሩት አለመግባባቶች አልቅሳለች ከዛ ውጭ በግል ህይወቷ እንደዚህ ሚዲያ ላይ ወጣ እያለቀሰች ስትናገር ሰምቻትም አይቻትም አላቅም ከመጀመሪያው ጀምሮ ነው እኔ ሀይሚን እየተከታተልኳት ያለውትኝ ወይም ደግሞ ዩቲ ዋን ሰብስክራይብ ያረኩት ቪዲዮቻን ማየው ማለት ነው እና ዛሬ ግን በድንገት መጣ ስለነበራት ነገር ስላላት ነገር ከጓደኞቿ ጋር በአካባቢዋ ካሉ ሰዎች ቅርርቧ እንዲሁም ደግሞ በጣም በብዙ ነገር እንደተከፋች በጣም በህይወቷ ላይ ምንም አይነት በቃ ደስታ እንደሌላት ነው እየተናገረች የነበረው ከዚ አንጻር እንግዲህ ከብሩህ ጋር ብዙዎቻችሁ አገናኝታችሁታል እኔንም ጨምሮ ያገናኘውት መንገድ አለ እሱን የማስረዳችሁ ይሆናል የራሴን ሌሎቻችሁ ግን አላውቅም የናንተን ማለት ነው እና ዛሬ እንግዲህ ሀይሚ እና ቡራ በጣም የተቀራረቡ ጓደኛ ማቾች ሁነዋል ፍቅረኛ ባይሆኑም ፍቅረኛ እንዲሆኑ የምንመኘው እኛ ተመልካቾች የምንወዳቸው የምናደንቃቸው ነን ሌላው እነሱ የሚኖሩት ህይወት ነው እነሱ ነው ስለ ፍቅር ህይወታቸው ማውራት ያለባቸው ፍቅሩንም መኖር ያለባቸው አሁን እዛ ደረጃ ላይ አልደረስንም ጓደኛ ማቾች ነን ብለዋል እሷም ሚስጥር እንደማትደብቀው እሱም ሚስጥር እንደማይደብቃት ነው እስከዛሬ የሰማ ነው እነሱም ከአንዱ ሶስት ጊዜም ተናግሯል የተፈጠረው ነገር ምንድን ነው ሀይሚ ከሰው ጋር ሆና እንዴት ነው ሰው ያጣችው ሆስፒታልስ ገብታለች የሚለውንም ይህንን መልስ መልስላቸዋለ በመጀመሪያ ደረጃ ሀይሚ ሆስፒታል የሚያስገባ ኬዝ ገጥሟት ወይም ደግሞ ችግር ገጥሟት አይደለም እዛ ጋር መጣ ያለቀሰችው ወይም ደግሞ ሆስፒታል የሚያስገባት ህመም በሽታ አይደለም ይሄ በሽታ ሳይሆን ለጊዜው ያስጨነቃትን ነገር በውስጡ ያለውን የተቀመጠውን ነገር ነው አውጥታ ያወራች እንጂ ሆስፒታል አይደለም የገባችሁእና ሆስፒታል ገባች እያላችሁ ባልሆነ ነገር ለነሱ ለሷ በጣም ትልቅ ክብር ፍቅር ያላቸው ልክ እንደ እንደወንድም አይተዋቸው በጣም የሚጨነቁ የሚያስቡ ሰዎች አሉ ስለዚህ ማሰብ አለብን ብዬ አስባለሁ ሀይሚም እንደዚህ ባልሆነ ነገር እንደዚህ ያልሆነችሁን ሆነች ያልገባችሁን ሆስፒታል ገባች ብላችሁ ማውራታችሁ እጅግ በጣም ና ደስ የማይል ነገር ነው ለሃይሚ ሆስፒታል አይገባት ማለት እንደዚህ ይህን ያህል መጥፎ ነገር ሲፈጠር ነው አይደለ ወደ ሆስፒታል ሰው የሚሄደው ስለዚህ መጥፎ ነገር አትመኙላት ሰላም እንድትሆን ካለችበት ጭንቀት ወጣ በሰላም ቪዲዮችን እንድትለቅ እንድትሰራ ከተመልካች ጋር ነበራት ፍቅር እንደ በፊቱ ፍቅር እንድትመጣ አግዟት እንጂ ባልሆነ ነገር እያወራችሁ እንደዚህ ባታ አይነት ነገሮችን ባትፖስቱ ደስ ይለኛል ማለት ነው እና በመቀጠል ስለ ቦሮክና ሀይሚ ስንመጣላችሁ ሀይሚና ቦራ እንግዲህ ምንድን ነው ባለፈው ተጨቃጭቀዋል እኔ ከቡራ ጋር ያየው ያስኩትን ነገር ልንገራችሁ ትናንትና አንዳንድ ልጆች ቪዲዮን እስከ መጨረሻው ወይ ወይም ሰጠው ሀሳብ አይገባችሁም ለምን እንደሆነ አላቅም ልጆች አይቼ ነው እና ከቡራ ጋር ያገናኘውት ምክንያት ጓደኛ ማቾች ናቸው አብረው ነው የሚውሉት ከወንድሞቹ ጋውን መቼ ነው ቪዲዮ ከሰራች እንደው እስኪ ወደ ኋላ ዞር ብላችሁ ውና መች ነው ለመጨረሻ ጊዜ ቪዲዮ የሰራችው ከኤፍሬምም ከአብርሽ ጋር በጣም ከረዥም ጊዜ በፊት ነው አሁን ግን ከቪዲዮ ጀርባም ራሱ አብሮ እንደሚገናኙ ጊዜ እንደሚያሳልፎ በጣም ምርጥ በቃ የተግባቡ ጓደኛ ማቾች እንደሆኑ ያወቅ ነው ከቡራ ጋር ነው ከዛ ደግሞ ያው እና ሀሰንም አሉ ሙቤም አለ ሙቤ ያው እህቴናት ጓደኛ ሳትሆን እህቴናት ብሏል ስለዚህ ከብሩ ኩበት ምክንያት የሆነ ነገር ከፍቷታል ከሱ ተደብቃ አታለቅስም ነበረ እንደዚህ ሚዲያ ላይ መጣ ጭራሽ እሱ አሁን ምን ይለኛል ብላ ትፈራ ነበር እውነት ለመናገር ማለት ነው ግን እዚህ ጋር ነው ብሩክን አሁን ተወቃሽ ማድረግ አልፈልግም ግን ተናግሯል ብሩክም እውነት እውነቱን ተናግሯል እኔ አንድ ሴት ልጅ በእኔ ምክንያት እንድታለቅስ በእኔ ምክንያት እንባ እንዲወጣት አልፈልግም በጭራሽ ብሎ ተናግሯል የሆነ ጊዜ ና ያ ማለት ሀይሚ እንድታለቅ ሲፈልጋል ይወዳል ማለት አይደለም ጓደኛው ነች ግን እኔ ጥያቄ የሆነብኝ ምክንያት እንደዚህ እስኪ ከፋት አብራው ሆነ እንደሌለ ሰው እንደሌላት ማንም እንደሌላት ያሰበችበት ምክንያት ከማሰብ አልፋ እንደዚህ የተጨነቀችበት በቃ ህይወት አሰልች ነው በጣም ና ያስጠላኝ ቪዲዮ ዩትብ ላይ ራሱ ባልሰራ ደስ ይለኛል ለእናንተ ለተመልካች ክብር ብዬ ነው እንጂ እስክትል ድረስ ብሩኬት ሄዶ ነው ያልኩት እኔ ያገናኘውት ለዛ ነው ባለፈውም ካስተዋወሳችሁ እንደተጨቃጨቁ በተመልካች ግፊት ነው የሀገር ባሉ ልብስ ለብሰው የመጡት ይሄ ነገር አለ አሁን በጣም ብዙ ሰው እንዳላት በጣም ብዙ ሰው እንደሚወዳት በጣም ብዙ ሰው እንደሚያከብራት ቦታ ጊዜ እንደሚሰጧት ነው እኔ ማቀው ቪዲዮ ላይ እንደማየው ማለት ነው ግን ማንም ሰው የላትም ማለት ለብዙ ሰዎች ማደግ ለብዙ ሰዎች መለወጥ ለብዙ ሰዎች ብዙ ቪው እንዲኖራቸው ብዙ ሰብስክራይብ እንዲኖራቸው በጣም ለሁሉም ለሁሉም ለንትና ለንትና ብዬ የማዳለው ወይም ደግሞ የምቆጥረው የለም ለሁሉም እሷ ነች መሰራታቸው እሷ እንዲያድጉ በጣም ትልቁን አስተዋጽኦ ስታደርግ የነበረው ና ዛሬ ላይ ግን ለምንድን ነው ሰው ያጣቸው ሰው በሰው ተከባ ሰው የራባት ለምንድን ነው በእውነት ነው የምላችሁ አሁን ማሄን አሁን ነው የምታቃት አይደለም እንዴ ማሄን አሁን ነው የምታውቃት ግን ለእሷ ነው ጭንቀቷን ችግሯን ለመናገር የፈቀደችው የፈለገችው ሌላው ግን ለማንም ሰው እንዳትናገር ቢ ነው እያለቻት የነበረው ስለዚህ ቢረዷት ኑሮ ቶሎ ብላ መናገር የነበርባት ለብሩክ ወይ ለሀሰን ወይ ለሙቤ ነበር እያንዳንዷን ጥቃቅን ነገሯን ሁሉ ቼክ ቢያረጓት ቢንከባከቧት ወይም ደግሞ የሆነ ፊቷ ላይ አይተው የጎደላትን ነገር ቢያቁ ቢጠይቋት የምትመልሰው ለነሱ ነበር እንጂ ማሄን ጠርታ ለማይሄ አይደለም የምትናገር የነበረው ስለዚህ የሆነ ክፍተት አለ የሆነ ነገር አለ የከፋተ ነገር አለ አንዳንዶች ደግሞ ፍቅር ይዟት ነው ትላላችሁ በእርግጥ ፍቅር ጥሩ ነገር ነው ማፍቀር ሀጢአት አይደለም መፈቀርም ማፍቀርም ጸጋ ነው ግን ደግሞ ይሄ የፍቅር ጉዳይ ከተነሳ እውነት ለመናገር ሀይምዬ የቱንም ያህል በጣም ጥልቅ ፍቅር ውስጥ ብትሆኝ እንኳን በድርጊቶችሽ ልታሳይ ትችላለሽ እንጂ በቃል አውጥተሽ አፈቅርሃለሁ ብለሽ ባትናገሪ ኔም ትናንትና ተናግሪ ዋለሁ በጣም ይመረጣል በእውነት ነው ምላችሁ አሁን እኔ እንደውም አንዳንዴ ሳስበው በዙሪያዋ ያሉ ሰዎች ሁሉንም ጨምሩ ሁሉንም ሁሉንም ይቅርታ አርጉልኝ እንደዚህ ስል ግን በቃ ለጥቅም ብቻ ነው የሚፈልጓት በእውነት ብያለሁ ለጥቅም ነው የሚፈልጓት የሆነ ቪዲዮ እሷ ስትኖር ቪዲዮ ስለምጨምር እሷን ብለን እኛም ስለምንሮጥ ይህንን ስለሚያውቁ ለዛ ብቻም ይመስለኛል እንጂ ይህን ያህል በዚህ ሁሉ ሰው ውስጥ ተከባ ብቸኝነት ተሰምቷት ሚዲያ ላይ ወጣ በጭራሽ አታለቅስ በጭራሽ እና ብሩክ ደግሞ ሴት ልጅ ስታለቅስ አልወድም ሴት ልጅ ስታለቅስ ሲከፋት አልፈልግም በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም ብሏል አደለ ይህንን ነገር እኮ ከማንም ቀድሞ አሁን እግዚአብሔርን በውስጥ የሚያወራ ሰው የውስጧ የሚረዳ ሰው ቢኖር እመኑኝ ሚዲያ ላይ ወጣ አታወረም እግዚአብሔርን ብዬ ምላለሁ እነ ብሩክ አጠገቧ ያሉ እነ አሰን እንዲሁም ብሩክ ሙቤ ቢኖሩ ማለት ነው አጠገቧ ቢኖሩ ችግሯን ቢረዷት ጥቃቅን ነገሯን ፊቷን አይተው ቢረዷት በተአምር ሚዲያ ላይ መጣ እያለቀሰች አትናገርም እና አሁንም በጣም እየደበራት ያለው ከብሩክ ጋር ቪዲዮ ሰሩ ቪዲዮ ስሩ አትበሉኝ ነው ያለችውም በእውነት ነው የምላችሁ ምክንያቱም ምን ያለውበትን ስሜት እኔ ነኝ የማቆ ብላለች አሁን እዚህ እኔ ፍቅር ነው ብዬ ልደመድም አልችልም ምክንያቱም ካንደ በቷ እንደዚህ ነው ብላ እስካል ድረስ እርግጠኛ ፍቅር ይዟታል ብዬ ትናንትናውን ቲክቶክ ላይ ዞር ዞር እያልኩ ነበረ እና የአብርሽና የሩታ ደጋፊዎች ትንሽ ያልሆነ ቃላት ስትናገሩ ነበር አፍቅራው ነው አፍቅራ ነው ፍቅር እንደዚህ ያደርጋል የሆነ ሰው እኮ እንደዚህ አፍቅሮ እንደዚህ አርጎት ነበር እንደዚህ አርጓት ነበር አንድ ሰሞን እያላችሁ ነበረ ይሄ ቀልድ አደለም በእውነት ብታፈቅር ጥሩ ነው እኮ ምን ችግር አለው ማፍቀር ይሄ የሚያሳፍር ነገር ምናምን አደለም ግን ይሄ አሁን የተነሳበት ጉዳይ እኔ ፍቅር አይመስለኝም ሙሉ በሙሉ ፍቅር ነው ብዬ አልደመደምም ግን ከሆነ መናገር የለባትም ብዬ ነው የማስበው ወንድ ልጅ በብዙ መንገድ ይረዳል በእውነት ነው ምላችሁና ምንም የቱን የሚያህል ብሩከን ራሱ ብትወደው እራሱ መናገር የለባትም በጭራሽ ይህንን እኛ መናገር አለብን በኮሚንት መጽሐፍ አለብን የምሬን ነው ምላችሁ እኔ እኔ እንጃ በጣም ከባድ ነው ብቻ ግን ሀይምዬ ሆስፒታል አልገባችም አሁን ያለችበት ሁኔታ ጥሩ ባይባልም ግን ደግሞ ቤቷ ውስጥ ነው ያለችው አልወጣችም ከብሩጋም አልተገናኙም ብሩክም ስልክ እየደወለላት ነበረ ስልክ ማንሳት አልፈለገችም ሀሰንም ሙቤም እንደዛው እየደወሉላት ነበረ ግን ትንሽ ራሴን ማዳመጥ ፈልጋለሁ ለብቼ መሆን እፈልጋለሁ ብላ እንግዲህ ቤቷ ነው ያለችው ማሄም እንግዲህ ማታ ማታ ሳይሆን ቀን አካባቢ ጥሩ ቦታ ወስዳት ጥሩ ጊዜ አሳልፈዋል ማይሄነ ማመስገና ተለያይተዋል ከዛ በኋላ ግን ብቻ ያለችው ቤቷ እና ፋፊም እንግዲህ ጥላት ሄዳለች ጥላት ሳይሆን ያው አላደለ በስራ ምክንያት ሌላ ሀገር ሄዳለች እሷ ነች ምርጥ ጓደኝ የነበረችው ብላለች እንግዲህ ያው እሷ ትመለሳለች ብዬ ግን ደግሞ ሀይሚዬ በሰዎች ተከበሽ እንደዚህ ሰው የራበሽ እንደዚህ የበረደሽ የሆነ ውስጥሽ ብዙ ችግር አለ ብዬ አስባለሁ በእርግጥ የወንድሞች ነገር ሩታ ና ብሮች አሉበት ሁኔታ ራሱ እንኳን አንችን እኛንም አስጨንቋል በዛ ምክንያትም ሊሆን ይችላል ብቻ ግን ያንችን መከፋት ያንችን ማዘን ያንችን መጨነቅ ማንም ሰው ማየት አይፈልግም በእውነት ነው ምላችሁ ና እኔ ሀይሚ በቃ ልክ እንደ ታናሽ እንደ ታላቅ እህቴ ነው ማያት በቃ ዝም ብላ በቃ ደስ ትለኛለች እና እሷ የሚዲያው ድምቀት ነች አትዋሽመት መጥፎ ነገር አትናገርም ከአንድ ቦታ ምንም አይነት ሰውን የሚያስከፋ ነገር አትናገርም እና በደስቷ ጊዜ ብቻ ሳይሆን እንደዚህ ሲከፋትም ከጎኗ ልንቆም ይገባል አለንልሽ ልንላት ይገባል ማስተካከል ያለበት ነገር ካለ ያስተካከል የማይሆን ነገር ከሆነ እኔ ከሚያደርጋቸው ከድርጊቶቹ ለእሷ የሆነ ፍቅር እንዳለው ነው የተረዳውትኝ እሷ ደግሞ በአካል ስታየው አስቡት ሌላ ነገር ውስጥ ልትገባ ትችላለች እና ይሄ ነገር የማይቀጥል ከሆነ የማይሆን ከሆነ ብሩክ አሁን ሁኑ የሆነ ነገር በሆነ ድርጊት ተናግረ በቃላት አስቀይ ምናምን ሳይሆን አላደለ አደለ የማይሆን ነገር ከሆነ በሆነ ነገር ማሳየት ትችላለ ከዚህ በፊት ታደረጋቸው የነበራቸውን ነገሮች መቆጠብ ይኖርብሃል ምክንያቱም ፍቅር በጣም ከባድ ነገር ነው እና ብቻ እኔ እንጃ ትናንትና ጀምሮ እኔ በጣም ነው የተጫነኩኝ በቃ በሃይሚ የተነሳ ማለት ነው በቃ እኔ ሌላ ቪዲዮ ራሱ ማየት ነው ያስጠላኝ በእውነት እንደዚህ ምን ያህል ቢከፋት ነው ምን ያህል ውስጧ በጣም በቃ የታመቀ ነገር ቢኖር ነው ምን ያህል ለምን ያህል ጊዜ ይሄንን ነገር ደብቃ ተሸክማ ለማንም ሳታሳይ ውስጧን በቃ እየተጨነቀች ያለቀሰች በር ዘግቼ ነው ማለቅሶላኳለች አስቦት እንግዲህ ኔ አሁን በቅርቤ ላለ ሰው የሆነ ደስታ ብቻ ሳይሆን ሲካፋኝ ፊቴ ናይቶ የሚረዳኝ ሰው ስለሚኖር ለዛ ሰው ነው የምናገረው ግን አሁን አይሚ በዛ ሁሉ ሰው ተከባ ለአንድ ሰው እንኳን ስሜቷን አውጣታ ለመናገር የፈራችበት በር ዘግታ ያለቀሰችበት ምክንያት እንግዲህ ምን ያህል ከባድ እንደሆነ ለመገመት አይከብድም ብቻ ግን እንግዲህ ያው ሰሞኑን ይጠፋሉ አይመጡም ብሩክም ሀይሚም አይመጡም ምክንያቱም እሱም በጣም ጥሩ ስሜት ላይ እንዳልሆነ ቪዲዮን ካየ በኋላ ሰምቻለው ስለዚህ ያው እኔ እንጃ እስኪመጡ በተስፋ መጠበቅ ነው ግን ደግሞ ጥሩ ነገር ያሰማን መጥፎ ነገር እኔ እንጃ ያርቅ ብሩክን በጣም ጥሩ ሌታ ላይ አይደለም እንደውም ጨጓራውኑላ ታሟል ማለት ተመልካቹ ብሩክ ነው ብሩክ ነው እያለ ብሩክ ላይ ነበረ ጣቱን ሲቀስር የነበረው እና በዛ ምክንያት ብሩክም ተናዷል ደብሮታል እኔ ምን አደረግኩኝ አይነት ነገር ነው እና ብቻ በጣም ከባድ ነው ሀይሚም እንደዚህ ወጣ ስታለቅስ ያው እነሱ ይደብራቸዋል ብዬ አስባለሁ እነ ሙባረክ እንዲሁም ሀሰን ብሩክም ማለት ነው እኛ ተቀምጠን ብለው ለሌላ ሰው ስትናገር ምን ያህል እንግዲህ እኔ እንጃ ብቻ አላቅም ከባድ ነገር ነው እየሆነ ያለው ና ብቻ ሁላችንም በጸሎታችሁ በዶ አስቧት ሀይምዬ ሰላሙና ተረጋግታ ወደ ራሷ ተመልሳ ደስተኛውና እንድትመጣ እኔ ሳቋ ራሱ ይናፍቃል በእውነት ነው ምላችሁና ብቻ ባለችበት ክፉ አይንካት ክፉ አትመኙላት በእውነት ሆስፒታል ምናምን እያላችሁ ክፉ ነገር አትመኙላት እና ማሄ በዚሁ አጋጣሚ እጅግ በጣም ነው ያከበርኩሽ በጣም የተንከበከብሻት መንገድ በቃ እሷን ለማረጋጋት የሞከርሽው ነገር በጣም ነው ልቤን የነካው ና እንኳንም ኖርሽላት ነው ያልኩኝ ሀይሚዬ ደግሞ ተረጋጊ የማያልፍ ነገር የለም ሁሉም ነገር ያልፋል